ሮክስተን ኢትዮጵያ በአንድ ቢሊዮን ብር ካፒታል 100 አፓርትመንቶችን የያዘ ከፍታ የተሰኘ ህንፃ በመገንባት ላይ እንደሚገኝ አስታወቀ። የኮንስትራክሽን አልሚ ድርጅቱ በቤቶች ልማት ዘርፍ የሚታዩ ክፍተቶችን የበኩሉን ለመወጣት ወደ ስራ እንደገባ ከጣቢያችን ጋር በነበረው ቆይታ ገልጿል። መስፍን ፈለቀ ተጨማሪ አለው። In Ethiopia, so we will definitely take care of you. We will definitely support you. ሮክስቶን ኢትዮጵያ በሲግናል የኤምባሲዎች ሰፈር አለፍ ብሎ በሚገኘው ስፍራ 100 አፓርትመንቶችን የያዘውን ከፍታ የተሰኘውን የመጀመሪያውን ህንፃ በይፋ አስጀምሯል። ኮንስትራክሽን አልሚ ድርጅቱ በቤቶች ልማት ዘርፍ የሚታዩ ክፍተቶችን የበኩሉን ለመወጣት ወደ ስራ እንደገባና አፓርትመንቶቹም ከዚህ ቀደም ከመናያቸው ወጣ ያሉ መሆናቸውን ከጣቢያችን ጋር ቆይታ ያደረጉት የሮክስቶን ኢትዮጵያ ጀነራል ማኔጀር አዲያም ሰገድ ያሱ ነግረውናል። በተቻለ መጠን የኢትዮጵያዊ የሚመስል ለመስራት ይሞክር ነው ዲዛይነሩም ስለሳ እሱን በደም ኮንሲደር ገና የኢትዮጵያን አኗኗር አስበናል። ሶ አፓርትመንቶቹ ዲዛይነር የሚሰሩበት ጊዜ ራሱ ኢትዮጵያዊም ሆነ ግን ዩሮፒያንም ሆነ ምክንያቱም ብዙ ሰዎች ሊገዙ የሚችሉ ሊያከራዩም ስለሚችሉ ያንንም ማጠቃለል የሚችል ብለን ሁለቱንም አይነት አስበን ነው እንትኑን የውጫዊው ገጽታውን በታየው የመቀነት ወይም ቀደም ሲባል የጥለት አይነት አካሄድ ነው ያለው ወጣቀ ባያልና እሱን ለማግለጥ ሞከራ በተቻለ መጠን ግሪን ቢልዲንግ ለማድረግ ነው ሞከረው። So ሄሄ ተለየ ያደርጋል። ከዛ ደግሞ ሰርቪስ ኳሊቲ ይኖረናል ብለን እናስባለን። በተለይም በሪል ስቴት ልማት ዘርፍ ላይ የሚታዩ ያለመተማመን ችግሮችና ቶሎ ጨርሶ ያለማስረከብ ሁኔታ የሚያስቀር ነው ብለዋል የሮክስቶን ማኔጀሩ አዲያም ሰገድ። ከእምነት ጋር የተያዘው ችግር ነው ዋናው የሪል ስቴት ላይ ያለው ትልቁ ፕሮብሌም እሱ አለ። ሁለተኛው ቶሎ አለመጨረስ ወይም በታይም አለመጨረስ የሚባሉት ፕሮብሌሞች ናቸው። ይህን እንዴት ሶልቭ ለማድረግ የሞከርንበት መንገድ ወይም ለመቅረፍ የሞከርንበት መንገድ አንደኛ እዚህ ስንመጣ ፉሊ ፋይናንሱን ሴኩር አድርገን የመጣው እንጂ ሰው በምንሸጥለት ሰው ተነስተን አይደለም ያን የምንገነባው። ስለዚህ ገንዘቡን ይዘን ነው የገነባነው። አንዱም እንድንቆይ ያደረገን በደንብ አስበን ዲዛይናችንን እንጨርሰን ሁሉ ነገር። ስለዚህ በስቴፕ ነው የምንሰራው። ሎ ቸኩለንም አንገባም። በማይሆን ነገር መግባት ስላልፈለግን ያን አድርገን የገባነው። በአንድ ቢሊዮን ካፒታል የተጀመረው የሮክስቶን የመጀመሪያው የቤቶቹ ግንባታ በ2300 ካሬ ሜትር ቦታ ላይ የሚያርፍ ሲሆን ከ150 በላይ መኪናዎችን ማቆም የሚያስችልም ሰፊ ቦታ አለው ተብሏል። ቢጋር ገንቢዎችና አልሚዎች ድርጅትን ወክለው ሮክስቶን ኢትዮጵያን በማማከር የሚሰሩት የስትራክቸራል መሐንዲሱ ዳዊት ሰለሞን በበኩላቸው በኢትዮጵያ የሪል ስቴት ዘርፍ በርካታ ችግሮች እንደሚነሳበት ጠቅሰው ሮክስቶን ሙሉ ለሙሉ ችግሩን መቅረፍ ባይችልም የበኩሉን አስተዋጽኦ ያበረክታል ብለዋል። የሪል ስቴት ሴክተር ኢትዮጵያ ውስጥ የሚታመን ሴክተር አይደለም። የተለያዩ ምክንያቶች አሉ ይሄ የማይታመንበት እና እኛ ይሄንን ፕሮብለም 100% ሶልቭ እናረጋለን ለማለት አይደለም፣ ግን ይሄንን ሶልቭ ለማድረግ እንሞክራለን የሞከረንም ነው። እና ይሄንን በምን አይነት መንገድ ነው ሶልቭ ያደረግነው? ሴክተሩ የማይታመንበት የተለያዩ ምክንያቶች አሉ። አንደኛው የዋጋ ግሽበት አለ። በተባለው ጊዜ አያልቅም እና ደግሞ በተባለው ኳሊቲ አያልቅም። ብዙ ገዢዎች በእንደዚህ አይነት ነገር ኮምፕሌን ያደርጋሉ። ስለዚህ የኛ አላማ ምንድነው? ይሄንን ስራ ስንጀምር አንደኛ ያደረግነው ረዘም ያለ ጊዜ የሚፈጀብን እዚህ ደረጃ ላይ ለመድረስ ፋንዲንግ ሴኩር ስናደርግ ስለዚህ ይሄንን ህንፃ ለመስራት የሚያስፈልገውን ገንዘብ በሙሉ ሴኩር አድርገናል። ቤቶቹን ሳንሸጥ የሰው ገንዘብ ሳንሰበስብ መገንባት የምንችልበት ሁኔታ ላይ ነው ያለ ነው። የሮክስቶን አማካሪ መሐንዲሱ ዳዊት ሰለሞን በተለይም በዘርፉ የሚነሱ ችግሮችን በማንሳት መፍትሄ የሚሏቸውንም አስቀምጧል። ግንባታ በሚገነባበት ሂደት የቁጥጥር የኦፍኮርስ የሚገነቡት ህንፃዎች ኳሊቲያቸው አሹር መደረግ አለበት በእኛም በአስተዳደር ይሄ ምንም ጥያቄ የለውም። ግን ያ ፕሮሰስ በጣም ቻሌንጂንግ ነው። እዛ ላይ እኛ እንደ ፕራይቬት ሴክተር ነገሮች ለኛ ስራ እንዲቀል ለአስተዳደሩም ስራ እንዲቀል ብለን የምናስብባቸው መንገዶች አሉ። ይሄ የቢጋር ሐሳብ ወይ ሮክስቶን ሐሳብ ብቻ አይደለም። እዚህ ዘርፍ ላይ የተሰማሩ የድርጅቶች በአብዛኛው ኮንትሪቢዩት ማድረግ የሚችሉት ነገር አለ እና እነኚህን ቻሌንጆች ለማስተካከል ከአስተዳደሩ የተሻለ ፕራይቬት ሴክተሩ የተሻለ ያውቃል ብዬ አስባለሁ። ኦፍ ኮርስ ሁሉንም ፕሮብለም ፕራይቬት ሴክተሩ ሶልቭ ያደርጋል ለማለት አይደለም፣ ግን በመነጋገር ለኛ ስራ እንዲቀልልን ለአስተዳደሩም ስራ እንዲቀል በመነጋገር ዳያሎግ በመፍጠር ማስተካከል ይቻላል። አንደኛው እንግዲህ በሂደቱ ላይ ያሉት ቻሌንጆች እኚህ ናቸው። ሁለተኛው ምናልባት ለሪል ስቴት ቻሌንጂንግ የሚሆነው ለዲቨሎፐሮች ቻሌንጂንግ የሚሆነው የመሬት የማግኘት እንትኑ ነው። አብዛኛው አሁን እኛ አብዛኛው ለማለት ይቸግረኛል፣ ግን እኛ ከፕራይቬት ሴክተር ላይ መሬት ገዝተን መሬት አኳየር አድርገን የምንሰራው እና ይህንን ለማድረግ የሚችል ዲቨሎፐር ብዙ አይደለም፣ በቂ የሉም ኢትዮጵያ ውስጥ አሉ፣ ግን በቂ አይደሉም።
እንደዚህ ከመሆን ኢንፍራስትራክቸር እየሰፋ አዲስ አበባ በጣም ውስን ቦታ ነች። አዲስ አበባ መስፋት ይችላልች በምትፈፋበት ጊዜ መሬትን በአክሰስ እየተደረገ እዛው አካባቢ ለሚኖር ሰው ለሌላ አካባቢ ለሚኖር የኢትዮጵያ ዜጋ ቤቶቹን አቬለብል ማድረግ የሚቻልበት ሁኔታ አለ።